ሮሜ ምዕራፍ 6 ከቁጥር 12 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። እንግዲህ ለምኞቱ እንድትታዘዙ በሚሞት ሥጋችሁ ኃጢአት አይንገስ። ብልቶቻችሁንም የአመጻ የጦርቅ አድርጋችሁ ለኃጢአት አታቀርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ የጦርቅ አድርጋችሁ ለእግዚአብሔር አቅርቡ። ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና። እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአትን እንስራን? አይደለም። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ? ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአት አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን። ስለ ሥጋችሁ ድካም እንደ ሰው ልማድ እላለሁ። ብልቶቻችሁ አመጻ ሊያደርጉ ለርኩሰትና ለርኩስነትና ለአመጻ ባሪያዎች አድርጋችሁ እንዳቀረባችሁ እንደዚሁ ብልቶቻችሁ ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን አቀርቡ። የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁና፣ እንግዲህ ዛሬ ከምታፍሩበት ነገር ያን ጊዜ ምን ፍሬ ነበራችሁ? የዚህ ነገር መጨረሻው ሞት ነውና። አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ ልትቀደሱ ፍሬ አላችሁ፣ መጨረሻውም የዘላለም ሕይወት ነው። የኃጢአት ደሞዝ ሞት ነውና፣ የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ ይህ የሮሜ መጽሐፍ ወደ ተግባራዊ የክርስትና ሕይወት እየመጣ እንዴት እንዳለ ተመልክተናል እና እግዚአብሔር እኛን የሰው ልጆችን በጸጋው ያዳነበትን ምስጢር በጣም በሚገባ ሰፊ ስፍራ ወስዶ ካስተማረ በኋላ ክርስቲያኖቹ ያለ ስራ የሚጸድቁበትን የእግዚአብሔርን ጽድቅ በጣም በሚያስደንቅ ጥልቀት ካስተማራቸው በኋላ እንዴት ታዲያ እንዴት ነው የምንኖረው ከዚህ በኋላ ለሚለው ጥያቄ፣ በኃጢአት መኖራችን የእግዚአብሔርን ጸጋ የማጎድል ከሆነ ኃጢአት እየሰራን ታዲያ ለምን አንኖርም? ምንም ሳንሰራ ከጸደቅን፣ ምንም ሳንሰራ የእግዚአብሔር ጽድቅ ከተቆጠረልን እና በኢየሱስ ክርስቶስ ስራ ብቻ ከሆነ የምንጸድቀው ለምን ኃጢአት እየሰራን አንኖርም? ምን አስጨነቀን የሚል ጥያቄ ሊፈጥር እንደሚችል ትምህርቱ እያሰበ እሱ ራሱ ይጠይቃል፣ እነሱ ባይጠይቁትም። እና ከዚህ ምዕራፍ ስድስት ላይ ስንጀምር ትዝ ይላችሁ ነው እንደሆነ ቁጥር አንድ ላይ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? እንቀጥል በዛው? ለምን ጌታ ያዳነን? በምንድን ያዳነን? በጸጋ ነው ያዳነን። ስለዚህ ጸጋ የበዛው ከኃጢአት ኃጢአት በበዛበት ሕይወት ውስጥ ከሆነ፣ ምክንያቱም ይህንን ቃል እንዴት እንደዚህ ሊጠይቁ እንደሚችሉ እንዳትረሱ። ምዕራፍ አምስት ላይ ስንማር የተመለከትነው ነገር አለ። ቁጥር 19 ላይ በአንዱ ሰው ምዕራፍ 5 ቁጥር 19 ላይ በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንዲሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ ይልና ምን ይላል? በደል እንዲበዛ ሕግ ጭምር ገባ ይላል። ምን እንዲበዛ? በደል እንዲበዛ ሕግ ጭምር ገባ። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ ምን አረገ? በለጠ ይላል። ስለዚህ እግዚአብሔር ጸጋ ከመጠን ያለፈ የበለጠ ጸጋ መሆኑን
በዚህ ቦታ ላይ ሲናገር ሊፈጠር የሚችለውን ጥያቄ አስመልክቶ ነው በልባቸው የሚጠይቀው። የጸጋ መብዛት ምክንያቱ ሰው እንዳልሆነ ማን እንደሆነ ነው የሚናገረው። ከኢየሱስ ክርስቶስ የተነሳ ይላል። ስለዚህ እግዚአብሔር ጸጋ ለመብዛቱ ምክንያቱ ማን ነው? ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ይነግዘን ጸጋ ከመጠን ይልቅ በለጠ ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄንን ምስጢር ሲያስተምር የሚፈጠርባቸውን ጥያቄ ለመመለስ ራሱ በእነሱ ፋንታ ሆኖ ጥያቄ ይጠይቅላቸዋል ማለት ነው። እና ይሄ ሁኔታ ሊሆን እንዴት እንደማይችል በደንበኛ ተምረናል ባለፈው ጊዜ ከሮሜ ምዕራፍ 6 ከቁጥር 1 ጀምሮ እስከ 11 በተደጋጋሚ ለሶስት ነው ለአራት ጊዜ ያህል አገላብጠን በደንበኛ ይህን ክፍል አይተናል። እግዚአብሔር የተመሰገነ ይሁን። ስለዚህ የክርስቲያን ህይወት ከጌታችን ከኢየሱስ ክርስቶስ ጋራ ኢየሱስን ዕዳ ከፋይ ባደረገ መልክ ብቻ የተያዘ ሳይሆን ከጌታ ሞትና ትንሣኤ ጋራ የተያዘ ህይወት እንዳለን ተምረናል። ስለሆነም ክርስቲያኖች ከጌታ ከኢየሱስ ክርስቶስ ጋራ የሚያገናኘን የጌታ ሞቱም ትንሣኤውም በዛ ውስጥ የተካተተ የእምነትና የህይወት እይታ ሊኖረን እንደሚገባ ተመልክተናል። ግልጽ ነው አይደለም? ኢየሱስ ክርስቶስን የኃጢአታችን ዕዳ ከፋይ ብቻ አድርገን የእግዚአብሔርን ጸጋ በክርስቶስ ሞት በሚገኝ መልክ ብቻ መውሰድ ጎዶሎ የሆነ የወንጌልን እውነት እንደ መውሰድ ይቆጠራል። ምክንያቱም በጌታ ሞት አትራፊ ነን ብለን ካልን በጌታ ትንሣኤም ምን ማድረግ አለብን? ማትረፍ አለብን። ይቅርታ ጉሮሬ በጣም እየከረከረኝ ስላስቸገረኝ እና ስለዚህ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከሞቱ ጋርም እንተባበርበት ዋናው ምክንያት ከትንሣኤው ጋር ለመተባበር ነው። ለምን? ምክንያቱም የጌታ ትንሣኤ ለምን ሆኖለታል? የጌታ ትንሣኤ ያመጣለት ነገር ምንድን ነው? የጌታ ትንሣኤ ያመጣውን ስንመለከት ምዕራፍ 6 ቁጥር 10 ላይ መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለማን ይኖራል? ለእግዚአብሔር ይኖራል። ሞቱ ከኃጢአት ለይቶታል። ትንሣኤው ግን ለማን አኑሮታል? ለእግዚአብሔር አኑሮታል። ክብር ለእግዚአብሔር ይሁን። አያችሁት? ስለዚህ ምንም እንኳን ኢየሱስ ክርስቶስ ኃጢአት የሌለበት ንጹሕ ጌታ ቅዱስ ጌታ ቢሆንም የጌታ ሞት ለእኛ የተሞተ ሞት ስለሆነ እኛን ከኃጢአት ለኃጢአት እንድንሞት የሚያደርግ ሞት ስለሆነ ለእኛ ተብሎ የተሞተ ሞት ስለሆነ ኢየሱስ ለኃጢአት የሞተውን ሞት እኛም ለምን የሞት ነው ብለን ማመን አለብን? ለኃጢአት የሞት ነው ብለን ማመን አለብን። አሜን። ምዕራፍ 6 ቁጥር 7ን ተመልከቱ ውድ ወገኖቼ። ነገር ግን ይቅርታ ቁጥር 6ን የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ካለ በኋላ የሞተስ ከኃጢአቱ ምን አድርጓል? ጸድቋልና የሚል ቃል አለ። የሞተስ ከምኑ ጸድቋል? የሞተስ ከኃጢአቱ ጸድቋልና። ስለዚህ የጌታችን የኢየሱስ ክርስቶስ ሞት ዕዳ የተከፈለልን እኛን ከኩነኔ ጌታችን ያዳነበት ሞት ደግሞም ጌታችን እኔና እናንተን ለኃጢአት ከመኖር የሚያድነንም ሞት እንደሆነ ማመን እንዳለብን መጽሐፍ ቅዱስ ያስተምራል። እነዚህ በሆነ መንገድ ማንረዳ ከሆነ የገላትያ መጽሐፍ ብርቱ ማስጠንቀቂያ ያለውን ማሳሰቢያ ይሰጠናል። እግዚአብሔር ይመስገን እና ጌታችን ኢየሱስ ክርስቶስ ምዕራፍ 2 ቁጥር ገላትያ መጽሐፍ ምዕራፍ 2 ቁጥር 17 ላይ ከምናልባት ከቁጥር 16 ጥሩ ሐሳብ እንድታገኙ፣ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን
በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ ምን አርገናል? አምነናል። ልብ በሉ ከዛ በኋላ ነገር ግን በክርስቶስ ልንጸድቅ የምንፈልግ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን እንግዲያስ ክርስቶስ የኃጢአት ምንድን ነው? አገልጋይ ነው። ስለዚህ ኢየሱስ ክርስቶስ በኃጢአት ውስጥ ለኖር ጸጋ በዛልኝ ወይም በኃጢአት ለመኖር የጌታ ጸጋ ይረዳኛል ብሎ ማመን ማለት ኢየሱስን የምን አገልጋይ ማድረግ ነው? የኃጢአት አገልጋይ ማድረግ ማለት ነው። አያችሁት? አይደለም፣ ይሄ ሊሆን አይችልም። ያፈረስኩትን ይህን እንደገና የማንስ ከሆንኩ ራሴ ከሕግ ተላላፊ እንደሆንኩ አስረዳለሁና እኔ ለእግዚአብሔር ሕያው ሆኜ ኖር ዘንድ በሕግ በኩል ለሕግ ምን አድርጌ ነበረ? ሞቼ ነበረ። ስለዚህ ሐዋርያው ጳውሎስ የጌታ ኢየሱስ ክርስቶስን ሞት ለኃጢአት የሞተበት ሞት አድርጎ ለእግዚአብሔር ለመኖር ከኃጢአት የተለያየበት ሞት አድርጎ እንደሚያይ እንመለከታለን። እግዚአብሔር ይመስገን። ስለዚህ በጣም በአዲስ ኪዳን እንደውም ከብሉይ ኪዳን የጠነከረ ነገር ነው ያለው ማለት ነው። ክርስቲያኖችን ከኃጢአት በማዳን ጉዳይ ላይ እግዚአብሔር የሰራው ስራ የእግዚአብሔር ልጅ የሚያህል ጌታ መጥቶ ሞቶልን በሱ ሞት ተገኘ ብለን የምንለው ዕዳ መክፈል ብቻ ነው ብለን ማመን ትክክል እንዳልሆነ ልናስብ ይገባናል። እግዚአብሔር የተመሰገነ ይሁን። ግልጽ ነው ውድ ወገኖቼ። ስለዚህ ኢየሱስ ክርስቶስ እኔና እናንተን ሲያድነን ለእኔና ለእናንተ ነው የሞተው፣ ለእኔና ለእናንተ ነው የተነሳው። ስለዚህ ሞቱም ትንሣኤውም ምስጢሩ ያለው እንደው ሌላው ሁሉ ቢጠፋችሁ ምዕራፍ 6 ቁጥር 10ን ሮሜን እንዳትረሱ። መሞትን አንድ ጊዜ ፈጽሞ ለኃጢአት ምን አርጓል? ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል። እንዲሁም እናንተ ደግሞ ለኃጢአት ምን እንዳረጋችሁ እንደ ሞታችሁ። ለምን? የሞተው ለእኛ ነው። የሞተው ለኛ ነው። እንዲሁም እናንተ ደግሞ ለኃጢአት እንደ ሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁ ምን አርጉ። ስለዚህ ክርስቲያን የሆነ ሰው ክርስቲያንነቱ ማንነቱ ማየት ያለበት በክርስቶስ ሞት ለኃጢአት እንደ ሞተ በክርስቶስ ትንሣኤ ለእግዚአብሔር ያሆኑ እንደሚኖር ነው እንጂ ማየት ያለበት ከዚህ ጋር በሚጋጭ መንገድ ራስን ማየት ከእግዚአብሔር ቃል ጋር የተጣላ እንደሆነ ልናስብ ይገባል። ግልጽ ነው። ስለዚህ በእንደዚህ ያለው ሁኔታ ብዙ ሰዎች ገዳዳ መንገድ ይሄዳሉ። በቤተ ክርስቲያን ውስጥ ሆነው የእግዚአብሔርን ጸጋ ለኃጢአት የሊቸንሳ ወረቀት አድርገው ይወስዱታል። ልክ እግዚአብሔር ነፃ እንዳረጋቸው በጸጋው ድኛለሁ እያሉ እየፎከሩ ብዙ ሰዎችን በኃጢአት ማጥ ውስጥ እየዘፈቁ ራሳቸውን በኃጢአት ውስጥ የሚገቡ ሰዎች አሉ። ይህንን በጣም አድርገን ልንጠነቀቅ ያስፈልጋል። እግዚአብሔር ልጅ የከፈለውን የሞተውን ሞት እኔን ለማዳን የተከፈለልኝን ክፍያ እኔን በኃጢአት ለማኖር ነፃ ፈቃድ እንዳገኘው አድርጎ ማሰብ ትልቅ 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 ስህተት ነው። ግልጽ ነው ወገኖች። እግዚአብሔር ይመስገን። እንግዲህ ምንድነው ምዕራፍ 6 ቁጥር 12ን ስንመለከት እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት ምን አርግ አይንገስ። አሁን እንግዲህ እዚህ ላይ ነው የምንመለከተው። ሰውነታችን ሟች ነው። ያው እንደምናየው ሰውነታችን እየተለወጠ ያረጀን ብዙ ለህመምም ለድካምም የተጋለጠ ሰውነት እንዳለን እናያለን። ነገር ግን በዚህ ሰውነት ውስጥ እስካለንበት ጊዜ ድረስ በዚህ ሰውነታችን ላይ ኃጢአት ምን ማድረግ የለበትም? አይንገስ። ይሄንን ውድ ወገኖቼ እንደው ቢቻላችሁ እንደው በዚህ የምትቀደሱበት ጸጋ እንዳለ ከታያችሁ እንደ ጥቅስ አድርጋችሁ ቤታችሁ መለጠፍ የሚያስፈልግ ነገር ነው። ለምን? አንዳንድ ሰዎች ምን ይላሉ? በዚህ በስጋቸው የሚሰሩት ኃጢአት ምንም እንደማይቆጠር እነሱ ውስጣቸው አንድ የሆነ መንፈስ የሚሉት ወይም ነፍስ የሚሉት ነገር እንዳላቸው ይሄ ስጋቸው ምንም ከዚህ በኋላ የፈለገውን ኃጢአት ቢሰራ እንደማይቆጠር ሁሉ የሚያምኑ ሰዎች አሉ። ነገር ግን ውድ ወገኖቼ በዚህ ሰውነታችን ላይ የነገሰው የውስጣችንን ይጎዳል። የውስጣችንን የማይነካ ነገር የለም። የራብን ረሃብ የውስጣችንን አቅም ይፈታተናል አይደለም?
ሰውነታችን ደክሞ ስጋችን ደክሞ መንፈሳችን ብርቱም ቢሆን እንኳን መስራት ማንችልበት ሁኔታ አለ። ኃጢአትን የመሰለ መራራ ነገር በህይወቱ ያስተናገደ በመንፈሴ ግን ቅዱስ ነኝ ማለት የሚችል ሰው ካለ ጨለማና ብርሃን አብረው ናቸው ማለት ነው። እንደዚህ ያለ ነገር በተፈጥሮም የለም እንኳን በመንፈሳዊ። ስለዚህ ይሄን በጣም አድርገን ማስተዋል አለብን። ለምንኛ ኃይማኖታችን ከእግዚአብሔር ቃል የሚገኝ ነው እንጂ ሰዎች ከሚኖራቸው አስተያየትና አመለካከት አይደለም። ስለዚህ በዚህ በሚሞት ስጋችን ላይ ኃጢአት መንገስ የለበትም በማንኛውም መልኩ። ኃጢአትን እድል ልንሰጥ የምንችልበት የትኛውንም አይነት ማመካኘት ማስተናገድ እንደሌለብን እናያለን። ስለዚህ ኃጢአት አይንገስ በሚሞት ስጋችን። አዎ ሰውነታችን ደካማ ነው፣ አልተለወጠም። ጌታ ሲመጣ ነው ዳግመኛ የምንለወጠው። ጌታ ኢየሱስ ዳግመኛ ሲመጣ በአንደኛ ቆሮንቶስ 15 መሰረት በቅጽበት አይን በህይወት ካለን ሳንሞት ካለን ጌታ ከመጣ እንለወጣለን። እስከዚያው ግን ይሄ ሰውነታችን ምንድነው? እሱ ያልተለወጠ ሰውነት ነው። ነገር ግን ይሄ ሰውነታችን ኢየሱስ ክርስቶስ እዳ የከፈለለት የሚድን ሰውነት ነው እንጂ ስጋችን ዋጋ የሌለው የማይረባ ነው። በመንፈሳዊ ህይወቴ በኔ ታሪክ ውስጥ ምንም ለውጥ አመጣም ብለን አፍራሽ በሆነ እይታ ሰውነታችንን ልናይ አይገባም። እግዚአብሔር ይመስገን። ለምን በዚህ ሰውነታችን ምንድነው ኃጢአት ብቻ አይደለም መንገስ ያለበት? ብልቶቻችሁን ያመጻ እቃ የጦር እቃ አድርጋችሁ ለኃጢአት አታቀርቡ። ነገር ግን ከሙታን ተለይታችሁ በህይወት እንደምትኖሩ ራሳችሁን ለእግዚአብሔር አቀርቡ። ይሄ ሰውነታችሁ ከሞት ስትነሱ ልክ ለመንፈሳዊ ነገር እንደሚሆን እንደዛ አድርጋችሁ አቀርቡ ራሳችሁ። እግዚአብሔር ይመስገን። ምንም እንኳን ሰውነታችን ባይለወጥ አሁን ባለንበት ሁኔታ ሰውነታችን የእግዚአብሔር መንፈስ ምንድነው? ማደሪያ ነው። የመንፈስ ቅዱስ ቤተ መቅደስ ነው። የምንሰበሰበትን ቦታ የጌታን ስም ጠርተን ምናመልክበትን እንኳን እናከብራለን። ከዚህ ከምንሰበሰበት አዳራሽ ልቅ እኛ ሰውነት ይበልጣል። አይደለም ወገኖች? አዎ የሰው ሰውነት ይበልጣል። በእግዚአብሔር እጅ የተሰራ የእግዚአብሔር ፍጥረት ነው። እግዚአብሔር የተመሰገነ። በዚህ ሰውነታችን ውስጥ የእግዚአብሔር መንፈስ ይኖራል። ስለዚህ በዚህ በሰውነታችን ለኃጢአት ጨርሶ መንገስ የለበትም። የምንሰበሰብበት ቤት ውስጥ እንኳን የሚያምን ሰው ትታችሁ ዓለማዊ ሰው እንኳን መጥቶ እዚህ ሲጃራ አጨስም። አይደለም? አይደለም እንዴ? መጠጥ አይጠጣም ሰው እዚህ መጥቶ። እና ንግግርን እንኳን ይጠነቀቃሉ። እንደዚህ ያለ ቦታ መጥተው ሰዎች አይጠነቀቁም? ይጠነቀቃሉ። ይሄንን ምን ሰበሰብበትን ቦታ ስንሄድ ባዶውን የሚሆን ቤት ነው ቤት። ነገር ግን የኔና የናንተ ሰውነት ከዚህ ቤት ይልቅ በውስጡ ማን አለ? የእግዚአብሔር መንፈስ አለ። ክብር ለእግዚአብሔር ይሁን። ስለዚህ ይሄ እግዚአብሔር መንፈስ የሚያድርበትን ሰውነታችንን ለአመጻ የጦር ዕቃ አድርገን አናቀርብም። የጽድቅ የጦር ዕቃ አገር አድርገን ለእግዚአብሔር እናቀርብ። እግዚአብሔር የተመሰገነ። ብዙ ሰዎች ለእግዚአብሔር ገንዘባቸውን ይሰጣሉ፣ የተወሰነ ጊዜያቸውን ይሰጣሉ። ሰውነታችንን ለእግዚአብሔር ማቅረብን መለማመድ አለብን። ጧት ስንነሳ እግዚአብሔር ሆይ ይሄ የፈጠርከው ሰውነት ዛሬ እግሮቼ የሚሄዱት፣ ዛሬ አፌ የሚናገረው፣ እጅ የሚሰራው፣ አይምሮዬ በሰውነቴ የምጠቀመው ነገር በሙሉ ላንተ ክብር ይሁን ብለን በሰውነታችን እግዚአብሔርን ለማክበር ሰውነታችንን ለእግዚአብሔር መስጠት አለብን። ሰውነቱን ሳይሰጥ ምንም ነገር ሰው ለእግዚአብሔር ሰጠው ብሎ ቢል እግዚአብሔር ሊያመልክ አይችልም። እግዚአብሔር የተመሰገነ ይሁን። ግልጽ ነው ውድ ወገኖቼ? ሮሜ ምዕራፍ 12 ላይ ተመልከቱ። እግዚአብሔር ይመስገን። ስለዚህ ሰው እግዚአብሔር ማገልገል የሚፈልግ ሰው ከእግዚአብሔር ጋር ባለው ነገር ምን ማድረግ እንዳለበት እዚሁ ሮሜ 12 እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ምናችሁን ታቀርቡ ዘንድ? ሰውነታችሁን
ታቀርቡ ዘንድ በእግዚአብሔር ርኅራኄ ለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ስለዚህ ሰውነታችንን ለእግዚአብሔር ሕያው ተመልከቱት፣ የእግዚአብሔርን ደስ የሚያሰኝ ሕያው ቅዱስም መስዋዕት አድርጋችሁ አቀርቡ። ሰው ሰውነቱን ሳይሰጥ ገንዘቡን ለእግዚአብሔር ቢሰጥ ያመልከዋል ብለኝ በየበየ በበኩል ያላምነው። የመጀመሪያ ለንሰጠው የሚገባ ለእግዚአብሔር ቢኖር ምን ነው? ባልተቀደሰ እጅ ገንዘብ ለእግዚአብሔር ብሰጠው እግዚአብሔር ለማኝ አይደለም። እጆቼ መቀደስ አለባቸው። እግዚአብሔር የተመሰገነ ይሁን። እሺ፣ ሰውነታችንን እግዚአብሔርን ደስ የሚያሰኝ እግዚአብሔር በሰውነቴ ደስ ይለዋል? አዎ። ለምን? እሱ ነው አይሰራው። በሰውነቴ ደስ ይለዋል፣ በአንደበቴ ደስ ይለዋል፣ በእጆቼ ደስ ይለዋል፣ በእግሮቼ ደስ ይለዋል። እነዚህ ሰውነቶቼ ለእግዚአብሔር ክብር መዋል አለባቸው። ክብር ለእግዚአብሔር ይሁን። ልጆቼን መንፈሳዊ ነገር አንዳንዴ ሳስተምራቸው ሳነሳላቸው እግዚአብሔርን አለ አይደለም፣ ለምንድን ነው እግዚአብሔር በአፋችን የምንናገረውን ኃጢአት አድርጎ የሚቆጥርብን? ለምንድን ነው ላቸዋለሁ። ናን ልጄ እነሱ በእድሜያቸው የሚመልሱት መልስ ይገርማል። አዋቂውም እንደዛ ነው የሚመልሰው። ብዙ ጊዜ እነሱ ምሳሌ አረኳቸው እንጂ እና ከዛ በትክክለኛ ሁኔታ አልመለሱልኝም ነበር። እና አንድ ቀን ምን አልኳቸው? ይህንን አንደበትህን አፍህን የፈጠርኩት እኔ ነኝ። የእኔ ነው። እኔ ነኝ የፈጠርኩት። በዚህ አንደበትህ እኔ የፈጠርኩትን ሰው ልትሰድብበት አልፈጠርኩትም ነው እግዚአብሔር የሚለን። እሺ፣ እግዚአብሔር የማይከብርበትን ነገር በዚህ አንደበታችን መስራት አንችልም። በዚህ እጃችን መስራት አንችልም። እግዚአብሔር የማይከብርበትን ነገር ስናረግ የሰው ዕቃ ወስደን የሰውየው የማይፈልገውን ነገር በዛ ዕቃ ብንሰራ ሰውየውን ይቅርታን ጠይቃለን፣ ዕቃውን ከፍላለን። እና ለዚህ በዚህ በሰውነታችን ላይ በተሰራው ነገር ሁሉ እንጠየቃለን። ወገኖች፣ ሰው ሁሉ በስጋ የዘራውን በስጋው ምን ያደርጋል? ያጭዳል። ስለዚህ ሕይወታችን እግዚአብሔርን ደስ የሚያሰኝ ነው ብለን ስንል ሰውነታችን የሚያስደስተው ሆኖ መሰጠትም እንዳለበት መርሳት የለብንም። እግዚአብሔር የተመሰገነ ይሁን። አሜን። ክብር ለጌታ ይሁን። ስለዚህ በዚህ ቦታ ላይ የሚናገረው ሮሜ ምዕራፍ 6 ላይ እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ ይላል። አንድ ሚስጥር እዛ ውስጥ ተገልጧል። የት ነው ምኞት የሚመጣው? ከየት ነው ምኞት የሚመጣው? አያችሁት? ምኞት ከየት እንደሚመጣ መጽሐፍ ቅዱስ ሲናገር ከውጭ አይደለም፣ ከጎረቤት አይደለም። እንደ ቫይረስ እየመጣ ከውጭ አይደለም የሚመጣው፣ ከሰውነታችን ውስጥ ነው የሚመጣው። ስለዚህ አሁን ስጋችን የእግዚአብሔር አገልጋይ ሆኖ ነው መሰጠት ያለበት። እኛ የስጋችን አገልጋይ ሆኖ ነው መኖር ያለብን። እንደውም በአሁኑ ጊዜ በተቀሻበረው ወንጌል መሰረት ምንድን ነው እሱ? እግዚአብሔርን ራሱ የስጋችንም አገልጋይ አድርገን ነው ቁጭ ያደረግነው። እንዲሰራልኛል፣ እንዲያደርግልኛል። አያችሁት? ሰውነታችን ለእግዚአብሔር ቅዱስ መስዋዕት አድርገን እናቀርብለታለን እንጂ እግዚአብሔር የኛ የስጋችን ምን አይደለም፣ አገልጋይ አይደለም። እግዚአብሔር የተመሰገነ ይሁን። He gave us this body to serve him, to live for his glory. እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ ሰውነታችን ምፍላጎቶች አሉት። አዳምና ሔዋን በኃጢአት ሲወድቁ የመጀመሪያው ሔዋን ፍሬውን ስትመለከት ለዓይን የሚያስጎመጅ የዓይኗ አምሮት ነው ወይስ የእግዚአብሔር ትእዛዝ ነው የሚበልጠው? ለመብልም መልካም እንደሆነ አየች። አያችሁት? ስለዚህ የመብልና የዓይን አምሮት ፍላጎቶች ምን አረጓት ማለት ነው? ለጥበብም መልካም እንደሆነ ተመለከተች። ከዛ በኋላ ምን አረገች? ፍሬውን ወስዳ ምን አረገች? በላች። ይሄ ፍላጎት ከየት ነው የሚመጣው? ከሰውነት ነው።
ስለዚህ ምኞት ከየት ይመጣል? ከሰውነታችን ውስጥ፣ በብልቷችን ውስጥ። ሰው የስጋው ፍላጎት ተገዢ ሆኖ የስጋው ፍላጎትና ምኞት ተገዢ ሆኖ የእግዚአብሔርን ሐሳብ ማገልገል አይቻለም። ስለዚህ እንዴት ነው ይሄን ነገር ምናሸንፈው? እንዴት ነው ምስጢሩ ይሄን ነገር ምንድነው? ይሄን በደንበኛው ደፊት እንማራለን። በጣም ብዙ ጠቃሚ የሆኑ ብዙ ትምህርቶች አሉ። እግዚአብሔር የተመሰገነ ይሁን። ግልጽ ነው ውድ ወገኖቼ? ያዕቆብ ምዕራፍ 1 ላይ እንመልከት። ምኞት እንዴት እንደሚመጣ ቁጥር 14 15 ይናገራል። ነገር ግን እያንዳንዱ በራሱ ምኞት ይላል። ከየት ነው የሚመጣው? ምኞት ከራስ ነው የሚመጣው። በራሱ ምኞት ሲሳብ ሲታለል ይፈተናል። እና የገዛ ምኞታችን ሲማርከን ሲያታልለን እምንደሰት ይመስለናል። አንዳንድ ጊዜ አይደለም እምንረካ ይመስለናል። በቃ አንድ የሆነ በቃ መልካም ነገር ምንናረግ ነው የሚመስለን ያንን ባናረግ። ሲሳብ ሲታለል ይፈተናል። ምኞት መኖሩ በራሱ አለ አይደለም መሳብና መታለል ከሌለ ስጋችን አንዳንድ ፍላጎቶች ቢኖሩት መታለልና መፈተን ላይ ካልመጣ ችግር ላይሆን ይችላል። እሺ ቁጥር 15 ተመልከቱት። ከዚህ በኋላ ምኞት ጸንሳ ምን ታረጋለች? እሺ ፈተናው መቼ ነው? ላድርግ አላድርግ የሚል ነገር ላይ ሲመጣ ነው። እና ምኞት ትጸንሳለች። ከዛ ምን ታረጋለች? ይሄንን ላድርገው፣ ይሄን ነገር አምልጠኝ፣ ይሄን ነገር በማድረጌ ማገኘው እርካታ ደስታ፣ ይሄን ነገር በቃ እንደው እግዚአብሔር እንደው ይቅር ይለኛል፣ ጌታ ምንም አይደለም እንደ ሰው አይደለም እያልን እየተደፋፈረን ስንሄድ ምኞት ኃጢአትን ምን ታረጋለች? እንዴት እንደምናደርግ እየተረገዘ መልክ ያዘ አጣጫ ያዘ ምን ይሆናል? ወደ ድርጊት ይለወጣል። ኃጢአትን ትወልዳለች። ማቹር የሆነ ኃጢአት ምን ይሆናል? ሞትን ያመጣል። ስለዚህ በዚህ በስጋችን ውስጥ ያሉ ምኞቶች አያችሁት? እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት ምን አርግ አይንገስ። መቼ ነው ኃጢአት የሚነግሰው ማለት ነው? ለምኞታችን ምን ስናረግ ስንታዘዝ ያን ጊዜ ኃጢአት ይነግሳል። ኃጢአት ይነግሳል ማለት ምን ማለት ነው? ያስተዳድረናል፣ እኛ ይቆጣጠረናል። የሚገርም ነገር ነው። ስለዚህ ኃጢአት አይንገስ። ክብር ለእግዚአብሔር ይሁን። ክርስትና እንደ ውትድርና አይነት ህይወት ነገር ነው። እግዚአብሔር ይመስገን። እንደ ውትድርና ቆፍጣና አቋም የሚጠይቅ ነገር ነው። እና በመንፈሳዊ ህይወት የሚኖሩ ሰዎች በትክክለኛ እንደ እግዚአብሔር ቃል እንኑር ብለው ሲሉ የእግዚአብሔር ሰዎች ምንድን ነው የሚሆኑት? ጠንካራ የሞራል አቅም ነው የሚኖራቸው። እና የፈለገውን እየኖረ እየዘላበደ የሚኖር ክርስቲያን እዛ ውስጥ እግዚአብሔር እጅና ጸጋና ጉልበት ይኖራል ብዬ ማመን አልችልም። ምክንያቱም ስጋችንን እንድናሸንፍ የማይረዳ ጸጋ ምን ሊሰራኛ ጋር ተዳብሎ ይኖራል? መጀመሪያ ትልቁ ነገር ይሄ ነው። ስለዚህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ። ናቴኒ ታይም ስጋችን የተለያዩ ፍላጎቶች ቢኖሩት እነዚህ ፍላጎቶች የማንታዘዛቸው እስከሆኑ ድረስ ኃጢአት ሰራን ማለት አይደለም። ስጋችን ኒድ ሊኖረው ይችላል። እና ብዙ ሰዎች ያልታዘዙት ምኞት የቶርሜንት የሚያረጋቸው ሰዎች አሉ። ስጋችን በውስጡ ፍላጎቶች አሉት፣ መንፈሳዊ ያልሆኑ ማቴሪያል ኢሞሽናል እና ባዮሎጂካል ፍላጎቶች አሉ በሰውነታችን ውስጥ። እነዚህ ነገሮች መኖራቸውን የሚያስቀር ነገር ማድረግ አይቻልም።
ነገር ግን እነዚህ ነገሮች ግን ሳይገዙን መኖር እንችላለን። እግዚአብሔር የተመሰገነ ይሁን። እንዴት ነው ይሄንን የሚያሸንፍ ህይወት የሚመጣው? ሮሜ 7 እና 8ን ስንማር በሰፊው እናያለን። ግን በዚህ በመጽሐፍ ቅዱስ ላይ ግን አሁን በምናነባው ክፍል ውስጥ ግን ቋሚና ጠንካራ መሰረት የምንወስደው ምንድነው? በየትኛው መንገድ የስጋ የምኞት ታዝዣው አልኖርም። በታዘዝኩበት ጊዜ በላይ ላይ ኃጢአት ምን ያረጋል? ይነክሳል። ስለዚህ መጽሐፍ ቅዱስ በዚህ በስጋችሁ በሚሞተው ስጋችሁ ላይ ኃጢአት አይንገስ። ምንም ተለዋጭ በስባሽ ሟች ሆኖ ብታዩትም የሰውነት ኃጢአት ምን አይነገበት አይንገስበት። ለምን? ትንሣኤ የሚያገኝ ሰውነት ነው። እግዚአብሔር ይመስገን። ጌታ የሞተለት ሰውነት ነው። የመንፈስ ቅዱስ ማደሪያ የሆነ ሰውነት ነው። በዚህ ሰውነት እግዚአብሔር ይከብራል። ጌታ ይመስገን። ሁል ጊዜ ማሰብ ክርስትና በማሰብ እና በማስተዋል ነው የሚኖረው። ማሰብ እና አንዳንድ ነገሮችን ስንመለከት በማሰብ እና በማስተዋል ክርስትናን መኖር እንዳለብን መረዳት አለብን። ለዚህ ነው እግዚአብሔር ቃል የሚያስተምረን። ህሊናችንን መረዳታችንን ነው የሚነካው። ብልቶቻችሁን የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቀርቡ። በሌላ አባባል ምንድን ነው የሚለው? ለምኞቱ ስንታዘዝ እየታዘዝን ስንኖር ወደ ምን ይቀየራል ነገሩ? ወደ አመፀኛነት ይቀየራል። በቃ አሁን እግዚአብሔርን አንፈራም። ምን ማን ነው የምንታዘዘው? በቃ ዊ ስታርት ዝም ብለን ለስጋችን ተሰተን ኖራለን። እሺ፣ ሰዎች በኃጢአት ሲፈተኑ የነበሩ ሰዎች አንድ ጊዜ ስጋቸውን ፍላጎት መታዘዝ ከጀመሩ የሚያሳዩት ባህሪ ለውጥ ይገርማቸዋል። ሲፈተኑ ሽምቅቅ ይላሉ፣ ክርስቲያኖችንም ማየት ይፈራሉ። አንድ ጊዜ ግን ለምኞታቸው ግን መታዘዝ ሲጀምሩ ግን ሌላውን ሁሉ ነው፣ ቤተ ክርስቲያኑን አገልጋዩን ሁሉ ይጨረግዳሉ። ክርስቲያኑን ሁሉ እና መተቸት አለ አይደለም፣ የክሪቲሲዝም ሰዎች ይሆናሉ። ራ ሌሎች ሰዎች ለምንድን ነው አንተ በህይወት ደክማለ ወይ እንጸልይልህ ያላቸው ወንድም ሁሉ ምን ትመጻደቃላችሁ ይላሉ። ይሲ አመፀኝነት በህይወታቸው መካሄድ ይጀምራል። ኃጢአት ከተረገዘች ከተወለደች በኋላ ታፈራለች። ኮምፓውንድድ ነው፣ እንደ እየተባዛ ነው የሚሄደው። እግዚአብሔርን ወደ ምን እስከ ማድረግ ሊያደርሰን ይችላል? ዕብራውያን ምዕራፍ 4ን ምዕራፍ 3ን እንመልከት። እንዴት ያለው ውጤት ሊያመጣ እንደሚችል እንይ። እግዚአብሔር ይመስገን። እና ምን እንደሚል ተመልከቱ። ቁጥር 12 ላይ ወንድሞች ሆይ ምናልባት ያው እግዚአብሔርን የሚያስክዳችሁ ምንም ያረጋችሁ የሚያስክዳችሁ ክፉና የማያምን ልብ ከናንተ ባንዳችሁ እንዳይኖር ምን አርጉ? ተጠንቀቁ። አማኞችን ነው እንደዚህ የሚመክራቸው። ምን ሊሆን ይችላል ልባቸው? እግዚአብሔር ሊክድ ይችላሉ። ክፉ መሆን ይጀምራል። እግዚአብሔር እንደውም የማያምን የለም እስከ ማለት ሁሉ ሊደርስ የሚችል። ይሄ እንዳይሆን ምን አርጉ ይላል? ነገር ግን ከናንተ ማንም በኃጢአት መታለል ምን እንዳይሆን። ዕብራውያን ምዕራፍ 3 ቁጥር 12 እና 13 ላይ ነው ማነበው። አያችሁት? ነገር ግን ከናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችንን እስከ መጨረሻ ጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና ይላል። እግዚአብሔር ይመስገን። ስለዚህ ምንድን ነው በሌላ አባባል ይሄ በውስጋችን ውስጥ የሚፈጠረው ምኞት መታዘዝ ስንጀምር ኃጢአትን ከወለደ ምንድን ነው የሚያደርገን? በዚህ ላይ እንዳነበብ ነው የመጀመሪያ የሚያረገን ምንድን ነው ስትመለከቱት? እግዚአብሔርን የሚያስክድ ክፉ የማያምን ልብ መሆን ይጀምራል። This is true ወገኖቼ። ኃጢአት እየሰራ እግዚአብሔር የሚወድ ሰው የለም። ማንም ሰው ኃጢአት እየሰራ እግዚአብሔር የሚወድ ሰው የለም። ፌዘኞች ይሆናሉ ሰዎች፣ በመንፈሳዊ ነገር የሚሳለቁ እና ህይወታቸው ሁሉ የእግዚአብሔር ነገር የሚያቃልሉ
መሆን ይጀምራሉ። እግዚአብሔርን የሚያስከዳችሁ ክፉና የማያምን ልብ ከናንተ ባንዳችሁ እንዳይኖር ተጠንቀቁ። ስለዚህ ልባችን ምን ማረግ አለበት? መጠበቅ አለበት። እግዚአብሔር ይመስገን። ስለ ንስሐ ስንማር አንዱ ከመስተመረው ነገር ሰው ንስሐ ሲገባ የተለያዩ የንስሐ የሚገባባቸው ምክንያቶች አሉ። ፕሊስ አንደርስታንድ አርጎ ወገኖቼ። ለምሳሌ ጻድቃን የሚገቡት ንስሐ አለ። በጣም ጻድቅ የሆኑ ሰዎች እግዚአብሔር ራሱ ጻድቅነታቸው መሰከረላቸው። ጥሩ ምሳሌ ኢዮብ፣ ኢሳይያስ ነብይ እግዚአብሔር ለሕዝቡን ሊወቅስ የጠራቸው። እነዚህ ያሉ አይነት ጥሩ ህይወት ያላቸው ሰዎች ንስሐ ይገባሉ። ምን ነው የሚያስገባቸው? የእግዚአብሔርን ክብር ሲያዩ። ኢዮብ እግዚአብሔርን ሳይ ጀምባፌ ላይ ጥናለሁ ራሴን እንቃለሁ። የእግዚአብሔር ክብር በታላቅ ግርማ ሲገለጥላቸው ታናሽነታቸው፣ በደለኛነታቸው፣ ኢምፐርፌክት የሆነ ሁኔታቸው ሁሉ ኤክስፖዝድ ይሆናል። ዳንኤል ያንን መልአክ ሳይ ህመም የመጣብኝ አለ እና አቀም አጥቶ ነው ተዝለፍልፎ ወደቀው። የእግዚአብሔር ክብር ያለውን ነገር ያላቸው መልአክቶች እንኳን ስናይ አቅም ልናጣቸው ወዮልኝ ጠፍቻለሁ። አንደበቴ ረከሰብኝ ሰው አንደበታቸው በረከሰላቸው በረከሰባቸው ሰዎች መካከል በመኖር ያለ ኢሳይያስ። ስለዚህ የእግዚአብሔርን ክብር ሲያዩ ሰዎች ምን ያረጋሉ? ንስሐ ይገባሉ። እኛ እንደዛ አለ ራይ ባና ይነሳ ምን ገባበት ሁኔታ ይኖራል። አዎ ኦቨርዌልም የሚያረግ ታላቅ የሆነ እግዚአብሔር እውነት ሲገለጥ ወይም ስንጸልይ የእግዚአብሔር መገኘት በተለየ ሁኔታ ሲሰማን ታናሽነታችን ይታየናል። እግዚአብሔር ምህረት የምንጠይቅበት ሁኔታ ኃጢአተኝነታችን በሌላ ጊዜ ያልታየን መብራት ሲበራብን የእግዚአብሔር ክብር ሲበራብን ዙሪያችን ላይ አለ አይደለም። ቤታችን ሁሉ ንጹህ ነው ብለናል፣ ግን ትልልቅ መብራት ግን ሲበራ አይደለም በደበዘዘ መብራት ያላየነውን ነገር በጎላ መብራት አይተን ምንድነው ይሄ ነገር ጸርቶ አልነበረም ብለን እንደምንል ያልጸዳ ነገራችን በእግዚአብሔር ክብር ፊት ይታያል። ግልጽ ነው ወገኖች። ሁለተኛ ሰዎች ፍቅራቸው ሲቀዘቅዝ፣ ይሄን ለመናገር ስል ነው ይሄን የመጀመሪያውን የተናገርኩት እና ምን ይላል? የቀደመውን ፍቅርህን ትተሃል ይላል። ውስጣችን ልባችንን መጠበቅ ያለብን መንፈሳዊ ለመንፈሳዊ ነገር ቴስት ስናጣ መንፈሳዊ ነገራችን ዝም ብሎ ነገር ሲሆን በገጠመኝ ብቻ መኖር ስንጀምር ለእግዚአብሔር ያለን ፍቅር ከጠፋ ወገኖቼ በጣም አደገኛ ነው። በእንደዛ ያለ ሁኔታ ትዳሩን የሚኖር ሰው የለም። በእንደዛ ያለ አይነት ሁኔታ ከሚወዳቸው ሰዎች ጋር ሰው አይኖርም አይደል? ሪሌሽንሺፓችንን እንጠብቃለን አይደል? እንደፈለገ ሆኖ ሰዎች ሊቀጥሉ አይችሉም። ዳውት ይፈጥራል፣ ችግር ይፈጥራል። ሪሌሽንሺፓችንን እንጠብቃለን። እጮኛሞች ፍቅራቸውን ይጠብቃሉ፣ ባልና ሚስት ፍቅራቸውን ይጠብቃሉ። እኛም ከእግዚአብሔር ጋር ያለንን ፍቅር ምን ማድረግ አለብን? ልባችንን መጠበቃለን። ለእግዚአብሔር ያለኝ አክብሮት፣ ለእግዚአብሔር ያለኝ ፍርሃት፣ እግዚአብሔርን አምኜ የምኖረው ኑሮ ሲነካ ሲጎዳ ዝም ብሎ አይነት ክርስትናን ስንኖር ማስተዋል መቻል አለብን። የፍቅራችን ቴምፕሬቸሩ ሲቀንስ ዝቅ ያለ ሲሆን ዩሲ ከወዴት እንደወደቀህ አስብ ይላል። ውድቀት ነው ወገኖቼ ፍቅራችን። ያ ቤተ ክርስቲያን ለኤፌሶን ቤተ ክርስቲያን ነው ጌታ ያለው ይሄ ቤተ ክርስቲያን ያልሰራቸው ስራዎች አሉ። እንደዚህ ሆኖ የሚወቀስ ቤተ ክርስቲያን አለ ብለን መገመት አንችልም። ግን ጌታ ግን ፍቅር ሳይኖረን የምናደርገው ነገር ስራህን፣ ድካምህን፣ ትዕግስትህን አውቃለሁ። ጌታ አውቃለን ሁሉ ክፉዎችን ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች እንደሆነው እንዳገኛቸው አውቃለሁ። ታግሰህማል ይህን ሁሉ ስራ አውቃለሁ። ስለ ስሜን ብለህ ጸንተህ አልደከምክም። ነገር ግን የምነቅፍብህ ነገር አለኝ። የቀደመውን ፍቅር ምን አርጋል ትታል። እነዚህ ሁሉ ትጋቶች ያሉት የጌታ ፍቅር ግን በትክክል በቦታው ስላልሆነ ጌታ ይሄን ቤተ ክርስቲያን ከመንቀፍ አልተመለሰም። ብዙ ሰዎች እንደዚህ ያለ አይነት ጠንካራ ነገር ጌታ መናገሩን በጣም አስተውሎ መመልከት እንዳለባቸው አስባለሁ። ለምንድን ነው? ከና አጥያታችን የሚያኖር ጌታ ነው በቤተ ክርስቲያን ዛሬ የሚሰበከው። እንደዚህ አይደለም የናዝሬቱ ኢየሱስ። እንደዚህ ሁሉ አይነት ስራው፣ ድካሙ፣ ትግስቱ
ክፉዎችን ለመታገስ የሚያስችል ጠንካራ አቋም ያለው ስለ ስሙ ስለ ጌታ ስም ብሎ ጸንቶ የማይደክም ክርስቲያን እንደዚህ የሚነቅፍ ማን ነው? ሞቶ የተነሳው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ውድ ወገኖቼ ረጋ ብለን እናስብ። ሃይማኖታችን ከማን ጋር የሚያኖር ነው? ከአንድ ሃይማኖት ድርጅት እንደዚህ ከመባል ቤተ ክርስቲያን ወይም ቤተ እምነት ጋር አይደለም። ከማን ጋር ነው የየግል ህይወታችን ያለው? ከእግዚአብሔር ጋር ነው። ለእግዚአብሔር ያለን ፍቅር ቀዝቅዞ እንደ ነገሩ ሆኖ እግዚአብሔር ምንድነው እሱ እግዚአብሔር የሚል ምንድነው አንተ ከኔ ጋር ምንድነሽ አንቺ ከኔ ጋር ቢለ ምንድነው ቦታ ከሌለው እግዚአብሔር የሚከበር ካልሆነ የሚፈራ ካልሆነ ሰዎች በትህትና በእግዚአብሔር ፊት ካልኖሩ የጓዳ ህይወታቸው ያደባባይ ህይወታቸው እግዚአብሔር መፍራት ከሌለበት እግዚአብሔር ምን ይልናን ይችላል? ምንድነው አንተ እኔ ፊት የቤቴ መተዚ ድራማ መስራ ምንድነሽ አንቺ ምንድነው አንተ ቢለን እግዚአብሔር። ስለዚህ እግዚአብሔር ቤተክርስቲያን የሚባል አንድ ድርጅት መሄዳችንን አይደለም ያየው። ቤተክርስቲያን የሚባል ቦታ ሄደን ምን ሰራውን ምን አደርገውን ምን ሰጠውን አይደለም ያየው። እግዚአብሔር የሚያየው ከሱ ጋራ ያለንን ግንኙነት ነው። ግልጽ ነው ወገኖቼ? This is very important. ጌታ ይመስገን። የእስራኤል ነቢያቶች የእስራኤልን ህዝብ ሲወቅሱና ሲያርሙ የሚነሱባቸው ምክንያቶች በትመለከቱ እጣናችሁን ተጸይፈዋለሁ ሰልችቶኛል ይላቸዋል እግዚአብሔር። መስዋዕታችሁን አልፈልገውም ይላቸዋል። ምክንያቱስ ፍርድ ድል ነስቶ አይወጣም ይላቸዋል። መበለቶችን ድሃ አደጎችን እየረገጡ ከሰራተኞች ደሞዝ ያስቀሩ ፍርድን እየረገጡ ሲኖሩ እግዚአብሔር አይ መስዋዕት ይዘውልኝ መጡት ያን ታዋቸው አክግደለም ያው እንዴ ደህና ይሰባ ኮርም አይደለ እንዴ መጥቶም ያርደልኝ ለኔ ብሎ እኮ ነው ከዛ ድረስ እኮ ጉቱ ተመጣ እንዴ ተው እንዴ ምደካማ ነው ምን ችግር አለው አልፈልግም። እግዚአብሔር ጽድቅን ፍትህን የሚፈልግ አምላክ ሰዎችን ከረገጠን ከበደለን ግፍ ካደረገን እግዚአብሔር አምልኳችንን ይንቀዋል። እግዚአብሔር አይገርምም? እግዚአብሔር የፍትህ አምላክ ነው። እግዚአብሔር ይመስገን። አያችሁት? ድሆችን ችግረኞችን ምስኪኖችን እየረገጠን እየገፋን ፍርድን ያጓደልን እግዚአብሔር እናመልካለን ብንምንል እግዚአብሔር ያንን አይወድም። ስለዚህ እግዚአብሔር ይሄ አይሆንልኝም የሚልበት ሁኔታዎች አሉት። ይሄን ነገር ልታገስ አልችልም የሚልባቸው አቋሞች አሉት አምላክ ነው። ስለዚህ ውድ ወገኖቼ ኃጢአት በህይወታችን እልከኛ እንዳያረገን የልባችንን ቴምፕሬቸር ሁልጊዜ መከታተል አለብን። ለእግዚአብሔር ያለን ፍቅር እንዳይጠፋብን ኃጢአት እንኳን ከእግዚአብሔር ጋር ተታችሁ እስኪ ተመልከቱት። እንኳን ከእግዚአብሔር ጋር ተታችሁ የሰዎችን ትዳር ያፈርሳል። ኃጢአት ጓደኞችን እንኳን ይለያያል በመድር ላይ። እስኪ ጥሩ ጓደኛ ካላችሁ ከመጥፎ ጓደኛ ጋር ዋሉና እነኔ የቀድሞ ጓደኛችሁን ወዳጅነት መጠበቅ ትችላላችሁ? አንችልም፣ አይቻልም። ካጉል ወረኛ ሰው ጋር አግጠሙና ከጨዋ ሰው ጋር እስኪ ይቀጥሉ፣ አይቻልም። አያችሁት? የማይረባ ሰው ጋራ ውለን የማይረባ ነገር ወስደን መንፈሳዊ ነገራችን ከተጎዳ ከጥሩ ሰዎች ጋራ ያለንን ግንኙነት መጠበቅ የሚችል ሰው የለም። እኔ እስከማቀው ድረስ አትስማሙም ወገኖች? ይሄ በህይወት ውስጥ ምናየው በማህበራዊ ህይወት ውስጥ ያለ ነገር ነው። ስለዚህ ከእግዚአብሔር ጋራ የምንኖር ሰዎች መሆናችንን ማሰብ አለብን። ብዙ ሰዎች የሚታለሉት ምንድነው መሰላችሁ? በዚህ ቦታ ላይ አንድ መሰረታዊ ትልቅ ትምህርት አለ። ቁጥር 13 ላይ የተጠቀሰ ነገር ውድ ወገኖች እንዳትረሱ። ከሙታን ተለይታችሁ በህይወት እንደምትኖሩ ራሳችሁን ለቤተ ክርስቲያን ስጡ፣ ለአገልግሎት ስጡ አይልም። ወይም ይህንና ያንን የሞራል ስርዓት ፈጽሙ አይደለም የሚለው። ለማን አቀርቡ ነው የሚለው? እሺ፣ እግዚአብሔር ጋር ነው የኛ ጉዳይ ያለው፣ ከአንድ ሃይማኖት ድርጅት ጋር አይደለም። መስራ ቤቴ የሚያየኝ እግዚአብሔር ነው። ቤተ ክርስቲያኑ ምን ድርሻ አለውና ነው? አገልጋዮቹ ምን ድርሻ አላቸው? ማን ምን ያገባዋል በእናንተ ህይወት? እግዚአብሔር ነው ዋናው ጉዳይ። እግዚአብሔር ይመስገን። ስለዚህ በእኔ ሰውነት ላይ የሚያገባው ማን ነው? ማድረገው ነገር ማን መለከተው? በእግዚአብሔር ፊት ነው እኛ የምንኖረው። ስለዚህ የቤተ ክርስቲያን ፕሮቶኮል አይደለም፣ የቤተ እምነት ፕሮቶኮል አይደለም፣ በሰዎች ፊት የሚኖር ጉዳይ አይደለም። ሰውነታችንን ለእግዚአብሔር ነው የምናቀርበው። ብዙ ሰዎች
መንፈሳዊ ህይወታቸው አቅም ያጣው ምንድነው? ቤተ ክርስቲያን ሲመጡ ሁሉ ሰው የሃይማኖት መልክ ይዛል። ሁሉ ሰው ፕሮግራሙ ሲያልቅ ከዛ ከበራፍ ላይ የሚጀምሩ ለፍላፊዎች ይኖራሉ። የማይረባ ነገር የሚናገሩ ሰዎች አሉ። እውነቴን ነው የምነግራችሁ። እኛ አንዳንድ ጊዜ የምንሰማው ነገር እንዴ ሰው ቤተ ክርስቲያን እንደዚህ ያለ ቃል ሰምቶ ከዚህ ወጥቶ እንዴት እንደዚህ ሊያወሩ ቻሉ ምንልበት ሁኔታ የሚገጥመን ጊዜ አለ። እና ብዙ ሰዎች እግዚአብሔርን አይፈሩ። እግዚአብሔር ያሳያችሁ። እነዚህ ሰዎች ምንድነው ላይፋቸው ብትሉኝ ፕሮግራም ተካፍለው ነው የሚሄዱት። ከእግዚአብሔር ጋር ግንኙነት የላቸው። እግዚአብሔር ምን ይለኛል የምለው እዚህ የሚቀመጥ አውት አይደለም። እግዚአብሔር ቤት ውስጥ በግድግዳው በፑልፒቱ ጀርባ ቁጭ ብሎ የሚያይ አይደለም። እያንዳንዱ ሰው የምናመልከው አምላክ ስንወጣም አብሮን ነው፣ ስንነዳ መኪና አብሮን ነው፣ ቤታችን አብሮን ነው፣ የትም ሄደን አብሮን ነው ያለው። እግዚአብሔር ይመስገን። ስለዚህ ለእግዚአብሔር ነው ሰውነታችን የምናቀርበው። ይሄ ነው የኔና የእናንተ አቅም። እግዚአብሔር ሆይ የፈጠርካቸውን ብልቶቼን ለአንተ የምሰጠው ስጦታ አይደለም፣ የአንተ መሆኑን እውቅና ነው። ባለቤትነትን በእውቅና ነው የምቀበለው። የራሴ አድርጌ መኖሬ ትክክል አይደለም። በዚህ በሰውነቴ አንተን እያከበርኩ እየፈራሁ መኖር አለብኝ። እጄ እግሬ፣ የውስጥና የውጭ ሰውነቴ ሁሉ ያንተ ነው። ያንተ ያልሆነ ምንም የለም። አስቡት፣ እግዚአብሔር በሚያስደንቅ ሁኔታ ነው የሰራን። አንዱ አጣታችን ብትሰበር እናንተን ብትል ስፔር ፓርት ሄደን ለመኪና እንደምንገዛ ገዝተን የምንተካት ነገር አይደለችም። በዓለም ላይ የእናንተን ጣት ሊሰራ የሚችል ፋብሪካ የለም። ጥፍራችንን እንኳን ወገኖችን እንደነበረ ሊተካ የሚችል የለም። እግዚአብሔር በሚያስደንቅ ጥበብ የሰራውን እግዚአብሔርን በሰውነታችን ልናከብረው ይገባል። ስለዚህ ኃጢአት እንዳይነግስ ሚስጥር በዚህ ውስጥ ልናገኝ የምንችለው ምንድን ነው? ከእግዚአብሔር ጋር የተነካካችሁ ሰዎች ናችሁ። የክርስቶስ ሞት ብቻ አይደለም የእናንተ ታሪክ። ዕዳ ከፋይ ብቻ አታርጉት። ሞቱ ከኃጢአትም የሚለይ ነው። ዕዳ የተከፈለበት ብቻ አይደለም። በትንሣኤው ለእግዚአብሔር እንደምትኖሩ ራሳችሁን ቁጠሩ። ሕይወታችሁ የተዋጀ ሕይወት ነው። ለእግዚአብሔር ልጅ ለኢየሱስ ክርስቶስ ለእግዚአብሔር ክብር ልትኖሩ የተዋጃችሁ ናችሁ። ብዙ ሰው ቪዛ ያስመታል አሜሪካን አገለም ፓስፖርት አውጥቻለሁ የሚሉ ብዙ ሰዎች አሉ። አገር ቤት ለማንኛውም አለ አይደለም ፓስፖርት አለ የሚሉ ሰዎች አሉ። ፓስፖርት ያስወጣሉ ምን ይታወቃል እያሉ እሺ። እኔና እናንተ ክርስትናችንን የምንኖረው ልክ እንደ ፓስፖርት መንግስተ ሰማይ ለመሄድ ሬጅስተር አድርጌያለሁ፣ በህይወት መጽሐፍ ተጽፌያለሁ፣ ተቀብዬዋለሁ፣ ተመዝግቤያለሁ ብለን እንደዛ አይደለም የምንኖረው። ዊ ሃቭ ቱ ሊቭ ክርስቲያን ሆነን በምድር ላይ በምድር ላይ ክርስቲያኖች ሆነ መኖር አለብን። አንዳንድ ሰዎች ላይኖሩ አሜሪካን ሀገር ግሪን ካርድ ያስወጣሉ። አስወጥተው ኢትዮጵያ እየሄዱ ብቅ ጥልቅ ሊሉ ሲሉ አይ እኛ እኮ ግሪን ካርድ የሰጠን እዚህ እንድትኖር ነው እንጂ አለ አይደለም እዛም እዚህ እንድትል አይደለም ብለው ግሪን ካርዳቸውን የተነጠቁ ሰዎች አሉ። አያችሁት? እግዚአብሔር ግሪን ካርድ አይደለም የሰጠን፣ ህይወት ነው የሚሰጠን። ክብር ለእግዚአብሔር ይሁን። ካርድ አይደለም ይሰጣን፣ ሰርቲፊኬት አይደለም ይሰጣን። እግዚአብሔር ኢየሱስ በኢየሱስ ክርስቶስ በመንፈስ ቅዱስ ኃይል የሆነ ህይወት ነው የሚሰጣን። በዚያ ህይወት ልንኖር ነው የዳነው፣ ለሌላ ነገር ለሌላ ፐርፐስ አይደለም። እግዚአብሔር የተመሰገነ ይሁን። ስለዚህ ብልቶቻችሁን የጽድቅ የጦር ዕቃ አድርጋችሁ ምን አድርጉ ይላል? ለእግዚአብሔር አቅርቡ ይላል። እንደገና ለእግዚአብሔር አቅርቡ። ለቸርች አይደለም፣ ለመንፈሳዊ ፕሮግራም አይደለም። ብዙ ሰዎች በቤተ ክርስቲያን የሚካፈሉትን ፕሮግራም ያውና እንደው እኮ ካለኝ ጊዜ እኮ እኔ ድሮ ቦታ ብዙ ቦታ ነበር የምሄደው፣ አሁን እኮ በጣም መንፈሳዊ የሆንኩ ነው ይላሉ። ምን ስለሚያደርጉ? በሳምንት አንድ ቀን ቸርች ስለሚመጡ ወይም ባይብል ስተዲ ስለሚካፈሉ። እነዚያን ሰዓት ብቻ ነው የሚቆጥሩት። ስራ ስንሰራስ? የቤታችን ስንሆንስ? ስንበላስ? ስንጠጣስ? በቅርብ ጊዜ ልጆቼን ለመሆኑ እግዚአብሔር እንዴት ነው የምናገለግለው አልኳቸው። ባይ ሲንጊንግ አሉኝ። እንዴ ሌላስ አልኳቸው። ባይ ፕሬይንግ አሉ። ሌላስ? ሌላ የለም። እንዴ ይህማ ልክ አይደለም። እንዴ ስትበሉስ አልኳቸው። አይናቸውን ፍጥጥ ብሎ አዩ። እንዴ ስትበሉ ለማን ነው የምትበሉት? ይሄ ሰውነት እኮ የእግዚአብሔር እኮ ነው። ብድግ አልኩኝና ከመቀመጫ ቁርሳቸውን እየበሉ ነበረ። ይሄንን እኮ ሰውነት የሰጣችሁ እግዚአብሔር ነው። ዩር ቴኪንግ ኬር ኦፍ ዘ ባዲ ዛት ጋድ ጌቭ ዩ። ለእግዚአብሔር ነው የምትበሉት።
You're taking care of this body. You have to take care of this body. You're not allowed to fall into the basis of the masrat at chulu. In the unnet matabak ala bachual kwacho. So you're serving God. Imagine makina in any land of Sato. In makina in Mindino Marago. Abbalashtonomi malisalin tabukonomi malisal kwacho. Det abukonal. Tyrus and Nandas. You don't own this body. You didn't buy it. God gave it to you. በዚህ ሰውነታችሁ እግዚአብሔርን አክብሩ። ውድ ወገኖቼ ስንበላ ለእግዚአብሔር ክብር ነው ምን በላው ይላል። ካላሳየኋችሁ መቼም አንዳንድ ጊዜ ሰው አያምነኝምና ላሳያችሁ። ሮሜ ምዕራፍ 14 ላይ እና ምን እንደሚል ተመልከቱ። ምዕራፍ 14 እዚሁ ሮሜ 14 6 ላይ ቀንን የሚያከብር ለጌታ ብሎ ያከብራል፣ የሚበላም እግዚአብሔርን ያመሰግናል ለጌታ ብሎ ይበላል። ለጌታ ብሎ ያከብራል፣ ለጌታ ብሎ ምን ያረጋል? ይበላል። የማይበላም ለጌታ ብሎ አይበላም። እግዚአብሔርን ምን ያረጋል? ስበላ ለማንም ክብር ምበላው? ለእግዚአብሔር ክብር ነው። ባልበላ ለማን ክብር ነው? ለእግዚአብሔር ክብር ነው። ከኛ አንድ ስንኳ ለራሱ የሚኖር የለምና ለራሱም የሚሞት የለም። በህይወት ሆነን ብንኖር ወለጌታ እንኖራለን፣ ብንሞት ለጌታ እንሞታለን። ስለዚህ ለማን ነው የምትኖሩት? ይሁድ ብቻ ክርስቲና ከሆነ ከእግዚአብሔር ጋር ተፈራረማችሁትን ኮንትራት አሳዩ። ይሁድ ብቻ ከሱ ጋር አገር ያረጋችሁበት ሌላው ማን ማን ሰጣችሁ? ስለዚህ በህይወታችን ብንለብስ ብንጠጣ ብንበላ የፈለገ ነገር ብናደርግ የማን ነን? ማን ነው ባለቤት በእኛ ላይ ያሆነው? ከእግዚአብሔር ውጭ እስቲ ባለቤት የሚሆነው ነገርኝ። የእግዚአብሔር ነን። እግዚአብሔር ይመስገን። እግዚአብሔር እኮ ፈጥረነው እናምልከው ብለን ያበጀነው እንደ ፍልስፍና የተፈጠረ ኃይማኖት አይደለም። እግዚአብሔር ፈጣሪያችን ነው። እግዚአብሔር ይመስገን። ፈጣሪያችን የሰራን ያበጀን ለሱ ክብር። ስለዚህ ብልቶቻችንን የጽድቅ የጦር ዕቃ አድርገን ለዚህ አምላክ እናቀርባለን። እግዚአብሔር ይመስገን። የዚህ አምላክ መሳሪያዎች ናቸው። ስጦታ አይደለም እንሰጠው፣ ቸርነት አይደለም እናረጋው። ብዙ ሰዎች ለእግዚአብሔር ሳክሪፋይስ የሚያደርጉ ይመስላቸዋል። የምን ሳክሪፋይስ? ለእግዚአብሔር ደስ እንዲለው የምብልቶች የምሰጥ ባልሰጠውስ? እስቲ ተሳሰቡ ሂሳብ። እንደው ለእግዚአብሔር ሰጣችሁ፣ እኔ ፕሊስ እመኑኝ የምነግራችሁን ነገር ወገኖቼ፣ ለእግዚአብሔር ሳትሰጡ የኖራችሁትን ህይወትና ሰጣችሁ የምትኖሩትን ህይወት ካልኩሌት አድርጉት። ብትፈልጉ እዩ በህይወታችሁ። የእግዚአብሔር ያላደረጋችሁት ነገር ሁሉ ለእናንተ ሆኖ የጠቀመ ገንዘብ በሉት፣ ጊዜ በሉት፣ ሀብት በሉት፣ ዘመድ በሉት፣ ወገን በሉት፣ ጤና በሉት፣ ምን በሉት፣ ሰውነት በሉት አይጠቅምም። ለእግዚአብሔር የሰጠነው ሁሉ ለእግዚአብሔር ክብር ስለሆነ የእግዚአብሔር ጸጋ አለበት። እግዚአብሔር ይመስገን። ለእግዚአብሔር ሰውነታችን ስናቀርብ ለፈጣሪያችን ነው። ለሞተልን ላዳነን ለእግዚአብሔር እንድንኖር ከመንከራተት ህይወት ላወጣን ለእግዚአብሔር ልጅ ለኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። ስለዚህ ለእግዚአብሔር አቅርቡ ሰውነታችሁ። ለማን አቅርቡ? ለእግዚአብሔር። የእግዚአብሔር ስም የተባረከ ይሁን። አሁን ብዙ ሰው የሚፈራው ምንድነው? ኃጢአት ብሰራስ ይላሉ ብዙ ሰዎች። ኃጢአት አይገዛችሁምና አይገዛችሁምና ከጸጋ በታች እንጂ ከምን በታች አይደላችሁ? ከህግ በታች አይደላችሁ። ይሄን ሰፊ ምስጢር ያለው ነው። አሁን ነካክቼ ልጨርሰው አልችልም፣ ግን ባጭሩ ግን እንመልከት። ገላትያ ምዕራፍ 5 ቁጥር 8 እንስቲ እንይ። ገላትያ ምዕራፍ 5 ቁጥር 8
ይቅርታ፣ ትክክለኛ ጥቅስ አይደለም፣ አለቦታው ተጽፎ ነው። እግዚአብሔር ይመስገን። ግን ምንድን ነው ባጭሩ፣ ወደ ሮሜ 7:8 አሁን መሄድ አልፈልግም፣ ግን ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁም ይላል። ምን ማለት ነው ከጸጋ በታች መሆን ማለት? ከጸጋ በታች የሆነ ሰው ምን ማለት ነው? እግዚአብሔር ለዛ ሰው የማይገባውን ነገር የሚያደርግለት ሰው ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ከሕግ በታች የሆነ ሰው ምንድን ነው? ባደረገው ነገር ነው እግዚአብሔር መልካም ነገር የሚያደርግለት። ሰውየው ባደረገው ነገር ነው። የእግዚአብሔር ነገር ወደ እኛ የሚመጣው የሚደረግልን ነገር ሁሉ የእግዚአብሔር ነገር ከምን የተነሳ ነው? ካደረግነው ነገር የተነሳ ሳይሆን ከእግዚአብሔር ምን የተነሳ? ቸርነት የተነሳ፣ ከእግዚአብሔር ደግነት የተነሳ። ግልጽ ነው። ስለዚህ ባደረጋችሁት ልክ አይደለም ከእግዚአብሔር ጋር የምትኖሩት። ወይም በሌላ አባባል እግዚአብሔር ስላዳነን ነው እንጂ የምንኖረው ልንድን አይደለም። ልዩነቱን ተመልከቱ። ከሕግ በታች ያለ ሰው እግዚአብሔር እንዲቀበለው ነው የሚጣጣረው። ከጸጋ በታች ያለስ እግዚአብሔር ስለተቀበለው ነው የሚኖረው። እነዚህን ሁለት ልዩነቶች እስኪ ልብ ብላችሁ ተመልከቱ። ልጅ የሆነ ሰው በቤት ውስጥ ያለ ልጅ የሆነ ሰው የሚኖረው ልጅ ሆናችሁ መኖራችሁ ነፃነትና ልጅ ባልሆናችሁበት ቤት የሚኖራችሁ ነፃነት አንድ ነው? አንድ አይደለም። ልጅ ያልሆንበት ቤት ብንኖር ምንድን ነው እሱ? እንደ ጸባያችን ነው የምንኖረው አይደለም? የቱንም ያህል መልካም ነገር ብናረግ የሚጎድል ነገር እንዳለ ይታወቀናል። ልጆች የመሆን ነገር የለም። ስለዚህ ከጸጋ በታች ነው ያላችሁት ማለት እግዚአብሔር የተቀበላችሁ ሰዎች ናችሁ። እግዚአብሔር ያከበራችሁ ናችሁ። እግዚአብሔር የታረቃችሁ ናችሁ። እግዚአብሔር መመኪያችሁ የሆነላችሁ ሰዎች ናችሁ። ስለዚህ የምታደርጉት ነገር አይደለም ከእግዚአብሔር ጋር የሚያኖራችሁ። እግዚአብሔር ስለተቀበላችሁ ነው በፊቱ የምትኖሩት። ክብር ለእግዚአብሔር ይሁን። ይሄ ትልቅ ልዩነት አለው። ግልጽ ነው አይደለ ወገኖች? ስለዚህ ከጸጋ በታች ያለ ሰው ምን አይነት ሰው ነው ማለት ነው? እግዚአብሔር የተቀበለው፣ የእግዚአብሔር ልጅ የሆነ የዳነ ሊድን አይደለም የሚሞክረው፣ የዳነ ሰው ነው። የታረቀ ነው ከእግዚአብሔር ጋር። እግዚአብሔር በደልና ኃጢአቱን የማይቆጥርበት ሰው ነው። ትልቅ ሸክም እኮ ከላው ላይ አርፏል፣ ተገላግሏል አይደለም? አዎ፣ እግዚአብሔር ይመስገን። ስለዚህ ከጸጋ በታች ናችሁ ያላችሁት እንጂ ከሕግ በታች አይደላችሁ። እግዚአብሔር የተመሰገነ ይሁን። ስለዚህ ኃጢአት ምን ያረጋችሁ? አይገዛችሁም። ኃጢአት አይገዛችሁም። በሌላ አባባል ሕግ እንዴት እንደሚሰራ ወደፊት ስንማር ነው ይህን ሚስጥር በደንብ የምታዩት። አንድ ሰው እግዚአብሔር እንዲቀበለኝ ይፈልጋለሁ ብሎ ሲያስብ፣ እግዚአብሔር እንዲታረቀኝ፣ እግዚአብሔር እንዲያጸድቀኝ፣ እግዚአብሔር እንዲያድነኝ ይፈልጋለሁ ብሎ ሲል ራሱን ለዚህ ላለው ነገር ለማብቃት ምን ያረጋል? ይጣጣራል። በዚህ ጊዜ ኃጢአት ሲሰራ ነው የሚያገኘው። ምክንያቱም አቅም የለም። እግዚአብሔር እንዲቀበለን ለማድረግ የተሟላን ሆነን ራሳችን ማቅረብ በጣም ከአቅም በላይ ነው የሚሆነው ለሰው። እግዚአብሔር የተመሰገነ። ስለዚህ እግዚአብሔር የተቀበለን ሰዎች የሆን ነው ከእግዚአብሔር ጋር ልንኖር ነው እንጂ ከእግዚአብሔር ጋር ልንቀራረብ ነው እንጂ ብልቶቻችንንም ይዘን ለእግዚአብሔር ሰጥተን አብረን ልንኖር ነው እንጂ ከእግዚአብሔር ጋር ልንጣላ አይደለም የታረቀ ነው። ሊጣላም የታረቀ ሰው ሰምተን አናውቅም አይደለም? አንዴ ብቻ ተጣልቼ እንዴት እቀራለሁ? ሁለተኛ ለመጣላት እንደገና ልታረቅ የሚል ሰው እኔ ሰምቼ አላውቅም አይደለም? የታረቁ ሰዎች ምን ለማድረግ ነው? የዘለቄታ ወዳጅነትን፣ የረጅም ጊዜ አብሮ ህይወትን ለመፈለግ እንደሚጣጣሩ እኛም ከእግዚአብሔር ከአምላካችን ጋር አብረን ነው የምንኖረው። ከእግዚአብሔር ጋር ለመኖር ነው የታረቀ። የእግዚአብሔር ስም የተባረከ ይሁን። የሰማነውን እግዚአብሔር ይባርክልን። አያችሁት እንዴት ያለ ክፍል እንደሆነ? ቁጥር 12 እና ከ12 13 14 እና ያየ ነው።
የእግዚአብሔር ቃል እኔ ምንም ያደረኩት የለም ክፍሉን እየተጫንኩ ነው ያነበብኩት ወገኖች አይታችሁ እንደሆነ ከዚህ መጽሐፍ ውስጥ የሌለ እነከሌ እንዳሉት ይያልኩ የተከስኩት የለም ምን የለም ያነበብኩ ነው ማስተምረው አንድ ጊዜ ሮሜ መጽሐፍ ሳስተምራቸው ሰዎች ምን አሉ እንዴ ምንም እኮ ሌላ ወደ ሌላ ቦታ ነው ሰርከንም ይሄንኑ ክፍል እኮ ነው የምታነበው እንዴት እኮ መጽሐፍ ቅዱስ ውስጥ ነው ለካው ነው ያለው ብለው አሉ ምንም ይሄው መጽሐፉን ያነበብን ወደ ላይ ሄዳለው ወደ ታች ሄዳለው ያንን ደግሞ አለው በዚያ መጣው አይደለም ምንም ነከሌ እንደተከሱት ፈላስፋ ከሌ እንዳለው አቂ ከሌ እንዳለው አላልነው የእግዚአብሔር ቃል ራሱ የሚቀድስ ነው ክብር ለእግዚአብሔር ይሁን እግዚአብሔር ስም ይባረክ